ዛሬ ደግሞ እዛው መናፈሻ ውስጥ ብቻዋን ተቀምጣለች። ያዘነችም ትመስላለች። ምን ሆነ ይሆን? እኔ እንጃ። ትቀምጣለች። የሆነ ሰውም እየጠበቀች ይመስላል። የኔ ቆንጆ ምን ሆነ ይሆን? ዋው! ጓደኛዋ የሚያምር ቀይ አበባ ደብቆ ይዞ እየመጣ ነው። እውነትህን ነው? በእውነት። እሷ ግን ብታየውም ደስ ያላት አትመስልም። ኦ! ተነስታ ትታ ሄደች። እውነትህን ነው? በእውነት። ተከትሎ ያዛት። አበባውን ሰጣት። እንዴት ደስ ይላል መሰል! አበባውን ፊቱ ላይ ወረወረችው። ዛሬ ሳምራለች። እንደገና ያዛት። የተጨቃጨቁ ይመስላል። ኪሶች ውስጥ የሆነ ነገር እየፈለገ ነው። ስልኩን አወጣ። እየደወለ ነው። አናግሬ አላት። የለመናት ነው። በቁጣ ተቀበለችው። እንዴት ደስ ይላል መሰል! ቀና ብላ በማፈር አየችው። የሚያሳፍር ደስ አይ! አቤት የወጣትነት ፍቅር! በመገረምና በፍቅር አይን ያያታል። እንዳቀረቀረች ነች። በጣት ይዞ አገጯን ቀና ያደረጋት። ኦ! ዘላ ተጠመጠመችበት። ሳሳ መስል በጣም እየተጠጋጉ ከዛስ በኋላ? እሺ፣ ከዛስ? እሺ፣ በቃ አዝሏት ይሄዱ። ከዛስ? እንዴ ቁራባት መጣ። የእውነት አሁን አይታይም። ተያይዘው ሄደዋል። ተስፋዬ ልትነግረኝ ይገባል። ያቸው እስኪ በደንብ ኩራባቸው። አይታይም። የእውነት ነገ እስከዚህ ሰዓት ድረስ መጠበቅ ነው። ይመጣሉ ብለህ ነው ግን? ስንት ቀን በዚህ አይነት ሁኔታ የነገርኩ ኩራባቸው? ላለፉት 44 ቀናት ሁሌ ከጠዋቱ 2 ሰዓት ላይ። ይህን ያህል ቀን እየተከታተልክ እየቆጠርክ ነበር ማለት ነው? ይገርማል። ኩራባቸው
ቁራባቾ ላለፉት 10 ወራት በእንዲህ ያለ አስቀያሚ ሁኔታ በዚህ የተረገመ ሆስፒታል ውስጥ ተጋድም ይገኛለሁ። በቅርብ የሚሻለኝ አልመሰለኝ። ተስፋና ደስታ ትቶኝ ሲሄድ ይሰማኛል። ጓደኞቼ፣ ቤተሰቦቼ፣ ሰው ሁሉ ምጣት ከቆመ ቆየ። በጣም ያስጠላል። ተስፋዬን ተዋውቁት። ሁለታችንም አንድ ነን። እሱ ግን ደስተኛ ነው። ሳምባዎቹ ካበቃላቸው ቆዩ። በመስኮቱ ስለሚያያቸው ፍቅረኞች በየቀኑ ባይነግረኝ ኖሮ በእንደዚህ አይነት አስቀያሚ ሁኔታ ውስጥ እንዴት ሆኜ ቆይ እንደነበር ሳስበው በጣም ይዘገነኝ። ግን ደግሞ የሚያደርጉትን ሁሉ ምንም ሳይደብቅ እየነገረኝ አልመሰለኝ። ምን አለበት? እኔ አልጋ ላይ እንኳን መገላበጥ አልቻልኩም። እሱ ግን በጣም እየጠላሁት ነው። በጣም ተስፈሽ በቃ ወደ አልጋ መሄድ አለብን። ይዋት ሜሮንን ሁሌም ከፊቷ ፈገግታ ይለያት። የተስፋዬን ያህል ባይሆንም እኔንም ከመርዳትና ከመንከባከብ የማትሰለች ነርስ ነች። እርግጠኛ ነኝ ስሯን ስለምትወድ እንጂ የምታገኘው ነገር የሚረባው ነው አይደለም። በልሽ ይሁት ይሁት ከነርሷ ጋር እንዴት እንደሚያሽቃብጥ አልጋ ላይ እንዲህ ባያዝ ኖሮ ስንት ቆንጆችን ባተራመሰ። ወይኔ ደምና አደራችሁ። ተስፍሻን ነካም እንዴ? ተስተንስ እንዴ? ምን ነው? ተስፍሽ ተስፍሽ ወይኔ ጉዴ! ምን ነው? ወይኔ አምላኬ! ወይኔ ጉዴ! ዶክተር ዶክተር Thank you.
ስንት ሰዓት ሆነ? ሰዓት? ሁለት ሰዓት ምን ነው? እባክሽ እርጅኝና እዛች ጋር ልቀመጥ። ኩራባቸው፣ አንተ እኮ መንቀሳቀስ አትችልም። ዛሬ ግን እችላለሁ፣ ትንሽ ንጹህ አየር ማግኘት ስለፈለግኩ። እባክሽ እሺ።